ጤና ይስጥልኝ ተመልካቾቻችን፣ የለቱን ዋና ዋና ዜናዎች በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁኝ ቆዩ። 83 የመንገድ ፕሮጀክቶች ግንባታ በወሰን ማስከበርና በጸጥታ ችግር ምክንያት ስራውን ማከናወን አለመቻሉን የኢትዮጵያ መንገዶች ባለስልጣን አስታወቀ። ባለስልጣኑ ይህንን ያለው የህዝብ ተወካዮች ምክር ቤት በከተማ ልማት ኮንስትራክሽን ትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርት ሚኒስትርን የ9 ወራት የስራ አፈጻጸም በገመገመበት ወቅት ነበር። ከወሰን ማስከበርና ከይገባኛል ጥያቄ ነጻ በማድረግ ተቋራጮች በውላቸው መሰረት ስራ እንዲጀምሩ በማድረግ እንዲሁም በዲዛይን መለዋወጥና ማስፋፊያ ጥያቄ ምክንያት በተደጋጋሚ እየተነሳ ያለውን የህዝብ ቅሬታ የሀብትና የጊዜ ብክነት ለማስቀረት ሚኒስቴር መስሪያ ቤቱና የኢትዮጵያ መንገዶች ባለስልጣን ችግሩ በዘላቂነት ለመፍታት ምን አይነት የአሰራር ስልት ተዘርግቶ እየተሰራ ይገኛል? 61 ፕሮጀክቶች አሁንም ችግር ውስጥ ነው ያሉት። በወሰን ማስከበር ባለፈው አቅርበናል። 24 ፕሮጀክቶች በጸጥታ ችግር ተስተጓጉለዋል። 83 ፕሮጀክቶች ዘግይተዋል ወይ ቆመዋል ማለት ነው። ስለዚህ ይሄ እንግዲህ የጋራ እውቀትም ይሁንታም ያስፈልገዋል። ያ 21 ፕሮጀክቶች አቋርጠናል። 5 ሊቆረጥ የሚችሉ አሉ። 92 ግለሰቦች እና የአማካሪ ተቋማት ላይ እርምጃ ወስደናል። ስለዚህ ይህንም ማየቱ ጠቃሚ ነው። ሴክተሩ በጣም ችግር ውስጥ ነው ያለው። ከፍተኛ ውስንነቶች አሉ። የኤልሲ ችግር አለ፣ ቀደም እንደተባለው የዋጋ ጭማሪ አለ፣ የግብአት እጥረት አለ። ሲሚንቶ እኮ የለም እንደምታዩት ነው። ወሰን ማስከበር ችግር አለ። ከእናንተ የሚጠበቀው ጀምሩና በፍጥነት ጊዜ ሳትወስዱ ይቅረብ ኦፕሽኖቹ። ይሄ ማድረግ ላይ ያልገባ ተቋም ካለ የተቋም ኃላፊ ይጠይቅ። ይሄ ማድረግ ያልቻለ ክልል ካለ ፕሮጀክቶች በመዘገየት ወይም በመሰረዛቸው ማንንም ኮምፕሌን ሊያደርግ አይገባም። ክልሎች በራሳቸው ተጨባጭ ሁኔታ ያላቸውን ክፍተት በቅርበት አይተው ከህዝባቸው ጋር መክረው ጉለት ባለበት ቦታ ላይ የተሻለ አቅም ኖሯቸው ይህንን የአስፋልት መንገድ ግንባታ በስፋት እየገነቡ መሄድ ካልቻለን አንደኛ የህዝባችንን የመንገድ ፍላጎት በሚገባው ልክ ማድረስ አንችልም። በሁለተኛ ደረጃ ደግሞ እንደ ሀገርም በኢኮኖሚ ተወዳዳሪ ሆነን ለመገኘት አሁን በያዝነው መንገድ ሄደን ማድረስ አንችልም። ቢከስ ትልቅ ሀገር ነው ያለን። በቆዳ ስፋትም የመሰረተ ልማት ፍላጎቱ እና ውስንነቱም በዛ ልክ ሰፊ ነው። የህዝባችንን ፍላጎት ከጊዜ ወደ ጊዜ እየጨመረ ነው። እነዚህን ሁሉ አቀናይተን መመለስ የምንችለው ያካሄድ ለውጥ ስናደርግ ነው። በየአመቱ የሚደረገው የመንገድ ጥገና እጅግ አነስተኛ ከመሆኑም በላይ በከፍተኛ ሁኔታ የጥራት መጓደል ችግር ይስተዋልበታል። እንዲሁም ለጥገና የመደበው በጀት አሁን ያለውን የመንገድ ስፋት ግምት ውስጥ ያስገባ ነው ማለት ይቻላል። በአሁኑ ጊዜ በአመት ወደ 3 ቢሊዮን ብር እየሰበሰብን ነው የምንገኘው ማለት ነው። ይህን ጉዳይ በግልጽ ለማስቀመጥ መንገድ ፈንድ ከነዳጅ ላይ ከተጣለ ታሪፍ እና በነዳጅ ላይ የተጣለ የተጨማሪ እሴት ታክስ ገንዘብ ይሰበስባል እና ለነዳጅ ዋጋ ማረጋጋያ ተብሎ ይሄ ገንዘብ ግማሹ በገንዘብ ሚኒስቴር በኩል ገደብ እንዲደረግ መደረጉ አንዱ የፈጠረብን ጫና አለ። የሎጂስቲክስ ስርዓታችንን ከማዘመን አንጻር ምን አይነት ተጨባጭ ውጤት ተመዝግቧል? አንድ የትሬን ሴት ለመጫን ወደ 53 ፍርጎዎች ማለት ነው እስከ 3 ቀን ይወስድ ነበር። በዚህ አመት 3 ቀን ይወስድ የነበረው ወደ 1 ቀን ዝቅ እንዲል ተደርጓል። በደረቅ ብትን ጭነት እንደዚሁም በኮንቴነር ጭነት በአንድ ቀን እስከ 4 ትሬን ሴት ማስተናገድ የሚቻልበት እድል ተፈጥሯል። ይሄም የሎጂስቲክስ ጊዜንና ወጪን ከመቀነስ አንጻር የራሱ የሆነ አስተዋጽኦ አድርጓል። በመናኸሪያ ውስጥ የሚታዩ ወከባዎች መጠነኛ ማሻሻያ የሚታይባቸው ቢሆንም አሁን ችግሩ ሙሉ በሙሉ የተወገደ አይደለም። ከዚህ ጋር በተያያዘ በተሽከርካሪ አመታዊ ምርመራ ምክንያት ይፈጸም የነበረውን ለሌብነትና ለሙስና የሚያጋልጡ አሰራሮችን መድፈን የሚያስችል በቴክኖሎጂ የተደገፈ ሀሳብ በመዘርጋት ሚኒስቴር መስሪያ ቤቱ እነዚህና መሰል ብልሹ አሰራሮችን በማስወገድ የትራንስፖርት አገልግሎት ተደራሽነትን ለማስፋፋት ምን እያከናወነ ይገኛል? እነኚህ ወከባ የበዛባቸው መናኸሪያዎች ይቀየራሉ ብለን እናስባለን። የአዲስ ከተማ ያለውንም መናኸሪያ ወደ ልማት ስራ ለማስገባት የዲዛይን ስራ እየተሰራ ያለበት መሬቱን ተጨማሪ መሬት ከአዲስ አበባ ከተማ አስተዳደር የማስፈቀድ በዙሪያው ላይ
ተጨማሪ መሬት የማስፈቀር ስራ እየተሰራ ያለበት በ10 አመቱ ወይም በ5 አመቱ የብልጽግና የትራንስፖርት እቅድ ላይ ተካቶ መፍትሄ ሆኖ ሊመጣ የሚችል እይታ እንዳለ ከዚህ ጋር ማየት ነው። ማሽከርካሪነት ስካሪ ፍቃድ አሰጣጥ በተሽከርካሪዎች አመታዊ ምርመራና የጉሉ አሰጣጥ በተሽከርካሪ ደረጃና የስምርት አሰጣጥና ማሽከርካሪዎች የትምህርትና የምዘና አተጋገብር ላይ የሚታየው ብልሹ አሰራርና ህገወጥነት መቀልበስ ደግናል ተቻለ። ዝርዝር ጥናቶችን አድርገናል። ሳይንሳዊ በሆነ መንገድ ወካይ የሚሆን ሳምፕል ተወስዶ ያሉበትን ደረጃ በዝርዝር አይተናል። ጥናቱን መሰረት አድርገን እርምጃ ሊወሰድባቸው የሚገቡ አካላት ላይ እርምጃ ተወስዷል። በኦሮሚያ በቤንሻንጉል ጉሙዝና በጋምቤላ ክልሎች አዋሳኝ አካባቢዎች አልፎ አልፎ የሚከሰቱ የጸጥታ ችግሮችን በመቆጣጠር መጪው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ እየሰሩ መሆኑን የሶስቱ ክልሎች የጋራ ሰላምና የልማት ማስተባበሪያ ጽህፈት ቤት አስታወቀ። የሶስቱ ክልሎች የጸጥታ ዘርፍ ኃላፊዎች በአሶሳ ከተማ በወቅታዊ የጋራ ጉዳዮች ላይ መክረዋል። መጪው 6ኛ ዙር ሀገራዊ ምርጫ በሰላም እንዲጠናቀቅ የጸጥታ ችግር የሚታይባቸውን የኦሮሚያ የቤንሻንጉልና የጋምቤላ ክልሎች አዋሳኝ አካባቢዎችን ሰላም የማስጠበቅ ስራ ላይ ትኩረት አድርጎ እየሰራ መሆኑን የሶስቱ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ ፍሮምሳ ሰለሞን የሶስቱ ክልል ማህበረሰብ አንድነቱን እንዲጠናከር የተለያዩ ስራዎች እየተሰሩ መሆኑንና ምርጫው ሰላማዊ ሆኖ እንዲጠናቀቅ ጽህፈት ቤቱ ትኩረት አድርጎ እየሰራ ነው ብለዋል። የተፈናቀሉት ወገኖቻችን ወደ ቀያቸው ለማስመለስ ስራ ላይ እንዲሁም በሰላም ዙሪያ ህዝቡ በኢትዮጵያዊነት ስሜት በአብሮነት በአንድነት እንዲኖር ብዙ ስራ ስንሰራ ቆይተናል። በግጭት አፈታት ዙሪያ የተለያዩ ስልጠናዎችን ለሀገር ሽማግሌ፣ ለወጣቱ፣ ለእምነት አባቶች፣ ለማህበረሰብ እስከ ቀበሌ ወርደን የተለያዩ ስራ እየተሰራ ይገኛል ማለት ነው። አገራዊ ምርጫ 6ኛ ምርጫ በሰላም እንድጠናቀቅ በጽህፈት ቤታችንም እስከ ቀበሌ ወርደን የተለያዩ ስራዎች በሰላም ዙሪያ እየተሰራ ይገኛል ማለት ነው። የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ቢሮ ኃላፊ አቶ ሙሳ ሐሚድ የሶስቱ ክልሎች ወሰን አካባቢ የሚስተዋሉ የጸጥታ ችግሮችን ቀድሞ ለመከላከልና ምርጫው ሰላማዊና ዴሞክራሲያዊ ሆኖ እንዲጠናቀቅ ከወዲሁ እየተሰራ ነው ብለዋል። በ6ኛው አገራዊ ምርጫ አካባቢ የሚደረጉ በአገር አቀፍ ደረጃ ፍጹም ሰላማዊና ዴሞክራሲያዊ እንዲኖር በሶስትዮሽ አካባቢ በወሰን አካባቢ ችግሮች እንዳይከሰቱ ችግሩን ከተከሰተ ሶስቱም ክልሎች እንዴት ተረባርቦ ችግሩን መፍታት እንዳለበት እሱም በዋናነት ትኩረት እያደረገ ነው። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አቶ አቡላ ኦቦንግ በበኩላቸው ሶስቱ ተጎራባች ክልሎች የጀመሩት ቅንጅታዊ ስራ በተለይ የጋራ ሰላምን በማስጠበቅ ህብረተሰቡ በጉጉት የሚጠብቀው ሀገራዊ ምርጫ ስኬታማ ሆኖ እንዲጠናቀቅ ትልቅ አስተዋጽኦ አለው ብለዋል። 6ኛ ሀገራዊ ምርጫ ተጀምሮ መጨረሻ በሰላም መንገድ እንዲጠናቀቅ ከፍተኛ ሚና አለው ሶስቱ ክልሎች መገናኘታቸው። ምክንያቱም በዚህ ወቅት የኢንፎርሜሽን ልውውጥ ያደርጋሉ። የሚከብዳቸው ደግሞ ያው ሀሳቡ ሼር በማድረግ ለቀጣይ ምን ማድረግ እንዳለባቸው ሁሉ የጋራ የወደፊት መፍትሄ አቅጣጫዎች ማስቀመጥ ይናበባሉ ማለት ነው። የኦሮሚያ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጀመሯቸውን የጋራ የሰላምና የልማት ስራዎች አጠናክረው ለማስቀጠል የጋራ እቅድ በማዘጋጀት ወደ ስራ መግባታቸውን ማስተባበሪያ ጽህፈት ቤቱ አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። ከ36 ሚሊዮን በላይ ዜጎች 6ኛው ሀገራዊ ምርጫ ለመሳተፍ የሚያስችላቸውን የምርጫ ካርድ መውሰዳቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ከሰሞኑ ባወጣው ማስታወቂያ አስታውቋል። የተመዝጋቢዎች ቁጥር ከተገመተው 78.3% በመቶ በላይ መሆኑን ነው የተገለጸው። ይህ የተመዝጋቢዎች ቁጥር የመራጮች የምዝገባ ቀን ግንቦት 6 ከመጠናቀቁ ከሁለት ቀናት በፊት መጠናቀሩን መረጃዎች የሚያሳይ ነው። 6ኛ ሀገራዊ ምርጫ ለማካሄድ እንግዲህ የተለያዩ ተግባራቶች በስፋት ሲከናወኑ ቆይቷል። ከነዚህ አበይት ተግባራቶች መካከል ደግሞ የመራጮች ምዝገባ ነው። የመራጮች ምዝገባ በዋነኝነት ከመጋቢት 16 ጀምሮ እስከ ሚያዝያ 15 ይጠናቀቃል ተብሎ የአንድ ወር ጊዜ ተሰጥቶት ነበር። በጊዜው ሰሌዳ መሰረት ይሁንና በተለያዩ ችግሮች ምክንያት ተራዝሞ ገሚሶቹ እስከ ሚያዝያ 29፣ አንዳንዶቹ ደግሞ ሁለት ክልሎች ማለት ነው አፋርና ሶማሌ ክልሎች እስከ ግንቦት 6 ድረስ እንዲሆን ተደርጎ ሲካሄድ የነበረ ነው። ነገር ግን በአጠቃላይ ግንቦት 6 ቀን ሁሉም ክልሎች ላይ እንዲደረግ እስከዛ እንዲጠናቀቅ ተደረገ። በአጠቃላይ ግን በዚያ በነበሩት
ቆይታዎች ምን ናቸው? በተለይ የተገኙት ግኝቶች የመራጮች ቁጥር በክልሎችም በአጠቃላይ የሚለውን እንመለከታለን። እንግዲህ በዋነኝነት 674 የሚሆኑ የምርጫ ክልሎች አሉ። በስድስተኛው ሀገራዊ ምርጫ 50 ሺህ የሚጠጉ ደግሞ የምርጫ ጣቢያዎች አሉ። እስከ ግንቦት 4 ድረስ ያለው የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ እንደሚያመለክተው ደግሞ 46088 የሚሆኑ የምርጫ ጣቢያዎች እየመዘገቡ መቆየታቸውን መረጃዎች ያመለክታሉ። በአጠቃላይስ የተገመተውና የተመዘገቡት የሚለውን ደግሞ እሱን እንመልከት። ማዕከላዊ የስታቲስቲክስ ኤጀንሲ መረጃ መሰረት በማድረግ እንዲሁም ደግሞ ከነበሩት የምርጫ አምስቱን የምርጫ ጊዜያትንም መሰረት በማድረግ እቅዶች ነበሩ። 46.3 ሚሊዮን ሰዎች ይመዘገባሉ በስድስተኛው ሀገራዊ ምርጫ ተብሎ ነበር። ከነዚህ መካከል ግን እስከ ግንቦት 4 ድረስ ያለውን ስንመለከት 36.2 ሚሊዮን ሰዎች ተመዝግበዋል። ይመዘገባሉ ተብሎ የተጠበቁት መካከል በንጽጽር ሲታይ 78.3 በመቶውን ይሸፍናሉ። 54 በመቶ የሚሆኑት ወንዶች ሲሆኑ ከተመዝጋቢዎች፣ እንደዚሁም 46 በመቶ የሚሆኑ ደግሞ ሴቶች ናቸው። ክልሎችስ የሚለውን ደግሞ እንመልከት። በክልሎች ስንመለከት እንግዲህ ለዋቢነት ያክል 1.7 ሚሊዮን በላይ ሰዎች የተመዘገቡበት የአፋር ክልል ነው። በሶማሌ ክልል ከ3.9 ሚሊዮን በላይ እንዲሁም ደግሞ በኦሮሚያ ክልል ከ15.9 ሚሊዮን በላይ ሰዎች እስከ ግንቦት 4 ድረስ መመዝገባቸውን የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ ያመለክታል። 5.9 ሚሊዮን በላይ ሰዎች ደግሞ በአማራ ብሔራዊ ክልላዊ መንግስትም እንደዚሁ ተመዝግበዋል። ሌሎችም ክልሎች ስንመለከት በደቡብ 4.8 ሚሊዮን ሰዎች እንዲሁም በጋምቤላ ደግሞ ከ326,000 በላይ ሰዎች ተመዝግበዋል። በአዲስ አበባ፣ በሲዳማና በድሬዳዋ ከተማ አስተዳደር ያለውን ደግሞ እንመልከት። በሲዳማ 1.5 ሚሊዮን በላይ ሰዎች ሲመዘገቡ በአዲስ አበባ ከተማ አስተዳደር ደግሞ ከ1.4 ሚሊዮን በላይ ሰዎች ተመዝግበዋል። በድሬዳዋ ከተማ አስተዳደር ደግሞ ከ177,000 በላይ ሰዎች ተመዝግበዋል። ነገር ግን በ9 ክልሎችና በሁለት ከተማ አስተዳደሮች እንግዲህ በአጠቃላይ የመራጮች ምዝገባ ሲካሄድ ነበር። ያልተመዘገቡ ወይም ደግሞ የምርጫ ካርድ ያልወጣባቸው አካባቢዎች አሉ። እነሱን ስንመለከት በኦሮሚያ ክልል 4 የወለጋ ዞኖች አሉ። ምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋና ሆሮ ጉዱሩ ወለጋ ዞኖች ላይ የምርጫ ካርድ እየወጣ አይደለም። በተወሰኑ ምርጫ ክልሎች ላይ ተጀምሮ ነበር። ይሁንና በተለየ መንገድ እንግዲህ በእነዚህ አካባቢዎች ላይ ይደረጋል ተብሎ ነው የሚታሰበው። በአማራ ክልል ሰሜን ሸዋ ዞን አጣዬ፣ ማጀቴና ሸዋሮቢት እንዲሁም አርጎባ ልዩ ወረዳ ላይ እንዲሁም የምርጫ ካርድ እየወጣ አይደለም። በቤኒሻንጉል ጉምዝ ክልል ደግሞ መተከልና ካማሺ ዞን ያሉ የምርጫ ክልሎች ላይ አሁንም በጸጥታ ችግር ምክንያት አልተካሄዱም። እንግዲህ የጊዜ ሰሌዳውን በመጨረሻ ስንመለከት በዋነኝነት ግንቦት 28 የአጠቃላይ የምርጫ ድምፅ መስጫ ቀን ተብሎ ነበር። የድሬዳዋና የአዲስ አበባ ከተማ አስተዳደሮች ምርጫ ደግሞ ድምፅ የሚሰጥበት ሰኔ 5 በሳምንቱ ነበር። ይሁንና በተለያዩ ችግሮች ምክንያትና በግንቦት 28 ማካሄድ እንደማይቻል የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። በሁለት እስከ ሶስት ሳምንታት ይራዘማል ተብሎ ነው የሚጠበቀው። ይህንንም የብሔራዊ ምርጫ ቦርድ አስታውቋል። በተመሳሳይ ጊዜ የአዲስ አበባ፣ የድሬዳዋ ከተማ አስተዳደርና እንዲሁም በአጠቃላይ ምርጫው ድምፅ ይሰጥበታል ተብሏል። በመጨረሻ የምንመለከቱ ግን በአምስቱ የምርጫ ጊዜያት ምን ያህል መራጮች ነበሩ? ለዋቢነት ሶስቱን እንጥቀስ። በ1987 የመጀመሪያው የምርጫ በተካሄደበት ጊዜ 21.3 ሚሊዮን ሰዎች ተመዝግበው ነበር። 1997 ሶስተኛው ሀገራዊ ምርጫ ላይ ደግሞ 27.3 ሚሊዮን በላይ ሰዎች ተመዝግበው ነበር። በ2007 በተደረገውና በአምስተኛው ሀገራዊ ምርጫ ደግሞ 36.8 ሚሊዮን ሰዎች ተመዝግበው ነበር። አሁን እስከ ግንቦት 4 ድረስ ባለው በ9 ክልሎችና በሁለቱ ከተማ አስተዳደሮች እንዲሁም ደግሞ የምርጫ ካርድ ያልወጣ አካባቢዎች አሉ። እነሱን ሳይጨምር ማለት ነው። አጠቃላይ መረጃዎች በቅርቡ ይፋ ይደረጋሉ ተብሏል። 36.2 ሚሊዮን ሰዎች ተመዝግበዋል። በቅርቡም የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አደርጋለሁ ብሏል። የምርጫ ድምፅ የሚሰጥበትን እንዲሁም ደግሞ አጠቃላይ የመራጮችን ቁጥር ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በዱባይ እየታተመ ያለውን የድምጽ መስጫ ወረቀት የህትመት ሂደትና የደህንነት አጠባበቅ ስርዓቱን ለፖለቲካ ፓርቲ መሪዎች አስጎበኘ። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎችንና የሚዲያ ከተውጣጡ የልዑካን ቡድኖችን ወደ ተባበሩት አረብ ኤሚሬትስ ዱባይ በመላክ ነው የድምጽ መስጫ ወረቀቱን ሂደት እንዲጎበኙ ያደረገው። አመሰግናለሁ። አንድን ምርጫ ፍትሃዊ፣ ዲሞክራሲያዊና ሚዛናዊ ከሚያስብሉት ከብዙዎቹ መመዘኛዎች አንዱን ጊዜ የድምፅ መስጫ ወረቀት ህትመት ነው። ይህ የድምፅ መስጫ ወረቀት ህትመት እንግዲህ በተለያዩ የደህንነት ጉዳዮች የታጀበ ሚስጥራዊነቱን የጠበቀ ከመሆኑም አንጻር ብዙ የተለያዩ ንክኪዎች አይደረጉበትም። እንግዲህ የብሔራዊ ምርጫ ቦርድ በመጋቢት 25 ካደረገው በድምፅ መስጫ ወረቀት ላይ የእጩዎችን አደራደር በተመለከተ ከወጣው ሎተሪ ጋር ተያይዞ በቀጣይ ከተሰሩ የምርጫውን ዴሞክራሲያዊነትና ፍትሐዊነት ለማረጋገጥ ከሚደረጉ ስራዎች ውስጥ አንዱ አካል ነው ማለት ነው። በዚህ የምርጫ ሂደትም በዱባይ ዛሬ ለማየት እንደሞከር ነው በዱባይ አል ሁሬር የህትመት ማህበር የሚከናወነውን የምርጫ ሂደት በተለይም በ55 በመቶ የድምፅ መስጫ ወረቀቶችን ህትመት የሚደረግበት ቦታ ነው ማለት ነው። ይህ አል ሁሬር የህትመት ድርጅት እንግዲህ በመካከለኛው ምስራቅ ካሉ ግዙፍ
ደህንነታቸው ከተጠበቁ የህትመት ድርጅቶች አንዱ ነው። በተለያዩ ሀገራት በ22 ሀገራት ከ50 በላይ የድምጽ መስጫ ወረቀት ህትመቶችን የተከናወነበትም የህትመት ቤት ነው። በተለይም እንግዲህ በቦታው ተገኝተን የተለያዩ ጥያቄዎችን ለነዚህ የህትመት ድርጅት እንዳነሳ ነው መሰረትም ከተለያዩ የደህንነት ጥያቄዎች ጋር በተያያዘ ችግር ገጥሞት አያውቅም ወይ የሚል ከኢቲቪ ጥያቄ ተነስቶላቸው ነበር። በዚህ መልኩ ምንም አይነት ችግር ይህ የአልቡርሄር የተሰኘው የህትመት ድርጅት ደርሶበት እንደማያውቅ ለኛም ለጥያቄያችን መልስ ሰጥተውናል። ከዚህ ጋር በተያያዘ እንግዲህ እነዚህ የተለያዩ ፖለቲካ ፓርቲዎች ማለትም ከእናት ፓርቲ፣ ከኢዜማ፣ ከባልደራስና ከአፋር ህዝቦች ፓርቲ የተውጣጡ ከፍተኛ አመራሮችና የተለያዩ ባለሙያዎች በቦታው ተገኝተው የህትመት ሂደቱን ከህትመት አንስቶ እስከ መታሸግ ድረስ ያለውን ሂደት ለማየትና ለመታዘብ ሞክረዋል ማለት ነው። ከዚህ ባለፈ እንግዲህ እዚህ በዱባይ አልቡርሄር የሚደረገው የህትመት ውጤት የሀገሪቱን 55% የሚሸፍን የድምጽ መስጫ ወረቀት ህትመት ነው እየተደረገ ያለው። ይህ ማለት እንግዲህ በሁለቱ ከተማ አስተዳደሮች ማለትም በአዲስ አበባና በድሬዳዋ ከተማ አስተዳደር እንዲሁም በአፋር፣ በሶማሌ፣ በኦሮሚያ፣ በቤንሻንጉል ጉምዝ፣ በጋምቤላ የሚደረገው ምርጫ ሂደቶች ከዚህ በሚሄዱ የድምጽ መስጫ ወረቀት ህትመቶች የሚከናወነው የሚሆነው ማለት ነው። በመካከለኛው ምስራቅ ከፍተኛ ተቀባይነት ያለውና ደህንነቱን የተረጋገጠ ተአማኒነቱ እንዲሁም ወጥነቱ የተረጋገጠ የድምጽ መስጫ ወረቀትን ከማተም አንጻር ብዙ ጊዜ ከ15 ዓመት በላይ ልምድ ያለው እንደሆነ ተጠቅሷል። በቀጣይም እንግዲህ የድምጽ መስጫ ወረቀት ህትመቶቹ ወደ አዲስ አበባ ገብተው በተለያዩ ክልሎች የሚሰራጩ ነው የሚሆነው ማለት ነው። በመጨረሻም ኢትዮ ቴሌኮም ቴሌ የተባለ የብር የተሰኘው የገንዘብ የሞባይል ገንዘብ አገልግሎት በይፋ ጀምሯል። በዚህ አገልግሎት ገንዘብ መላክ፣ መቀበል፣ የግብይት እንዲሁም ደግሞ የአገልግሎት ክፍያ መፈጸም ይቻላል። ኢትዮ ቴሌኮም ቴሌብር የተሰኘ በሞባይል ስልክ አማካኝነት ገንዘብ መላክ፣ መቀበል፣ የግብይትና የአገልግሎት ክፍያ መፈጸም የሚያስችል አገልግሎት በይፋ ጀምሯል። ይህ አገልግሎት የጥሬ ገንዘብ ንክኪን ለመቀነስና የፋይናንስ ተደራሽነትን ለማስፋት የላቀ ጠቀሜታ ያለው መሆኑ ተገልጿል። በፈረንጆቹ 2020 ብቻ በአለማችን 767 ቢሊዮን ዶላር በሞባይል ገንዘብ አማካኝነት ዝውውር ማድረግ የተቻለ ሲሆን በመስራቅ አፍሪካ ደግሞ በዚሁ ዓመት 273 ቢሊዮን ዶላር ዝውውር ተከናውኗል። በኢትዮጵያም የህዝቡን ፍላጎት መሰረት በማድረግ አገልግሎቱ መጀመሩን ነው ኢትዮ ቴሌኮም የገለጸው። አገልግሎቱን ለማህበረሰቡ ከማቅረብ ሂደት በርካታ ተቋማት የሚሳተፉ ሲሆን በተለይም በሀገር ውስጥ የሚንቀሳቀሱ የፋይናንስና ማይክሮፋይናንስ ተቋማት፣ ዓለም አቀፍ ገንዘብ አስተላላፊ ድርጅቶች እንዲሁም አገልግሎቱን ለደንበኞቹ ቅርብ ለማድረግ የሚያስችሉ ከኢትዮ ቴሌኮም ጋር ውል ያላቸው ወኪሎች ይገኙበታል። ይህን አገልግሎት የሚሰጡ 1500 የኢትዮ ቴሌኮም ቴሌብር ወኪሎች አሁን ላይ ዝግጁ መሆናቸው የተገለጸ ሲሆን የወኪሎችን ቁጥር በአንድ ዓመት ውስጥ 15000 ለማድረስ መታቀዱ ተገልጿል። ኩባንያው እንደሚገልጸው በቀጣይ 5 ዓመታት ውስጥ ከ40 እስከ 50 በመቶ ያህሉን ጠቅላላ የኢትዮጵያ የኢኮኖሚ ግብይትና የገንዘብ ፍሰት በቴሌብር እንደሚከናወን ማቀዱ አስታውቋል። ይህ አገልግሎት የሀገሪቱን የፋይናንስ አካታችነት እንደሚያሳድግ ተገልጿል። በአምስት ዓመታት ውስጥም የቴሌብር ተጠቃሚዎች ቁጥር 33 ሚሊዮን ይደርሳሉ ተብሎ የሚጠበቅ ሲሆን 3.5 ትሪሊዮን ብር የገንዘብ ዝውውር ይፈጸምበታል ተብሎ ይጠበቃል። ዜናው አበቃ። በመቀጠል የወይዘሮ ዘሚየኑስን የህይወት ታሪክ የተመለከተ ፕሮግራም አዘጋጅተናል። ይከታተሉን። ወይዘሮ ዘሚኑስ በ1951 ዓ.ም በአዲስ አበባ ተወለደች። የአንደኛና የሁለተኛ ደረጃ ትምህርቷን እዚሁ አዲስ አበባ ከተማረች በኋላ በ1969 ዓ.ም በ19 ዓመቷ ወደ ጣሊያን ሄዳ ትምህርቷን እየተማረች በሌላ በኩል በስደተኞች ማዕከል ተቀጥራ ተሰራ እንደነበር የህይወት ታሪኳ ይገልጻል። ዘሚኑስ በ1973 ዓ.ም ወደ ኢትዮጵያ ከመጣች በኋላ ተመልሳ ወደ አሜሪካ ሄዳ እስከ 1984 ዓ.ም የኖረች ሲሆን በአሜሪካ ቆይታዋ በመዋቢያ ንጥረ ነገሮችና በአጠቃቀማቸው ዙሪያ ስልጠና ወስዳ ሎስ አንጀለስ ውስጥ የራሷን የውበት ሳሎን ከፍታ ትሰራ ነበር። The future's not mine to
በ1983 ዓ.ም ለረፍት ወደ አዲስ አበባ መጣ። ለወጣቶች የበኩሏን የሥራ ዕድል ለመፍጠር ኒያላ የውበትና የሞዴሊንግ ማሰልጠኛ ተቋምን ከፍታ ከ6000 በላይ ወንድና ሴቶች ሞዴሎችንና የውበት ባለሙያዎችን አስመርቃለች። በዚህ መሃል ትንሹ ልጇ ጆጆ የኦቲዝም ተጠቂ መሆኑ ከታወቀ በኋላ ልጇን ትምህርት ቤት እየዋለ ሲመጣ ይሻሻላል በሚል ትምህርት ብታስገባውም የተለየ ባህሪ ያለው ያስቸግራል በሚል ትምህርት ቤቱ ያሰናብትባታል። በተደጋጋሚ ወደ ሌሎች ትምህርት ቤቶች ብትወስደውም በተመሳሳይ ሊቀበሏታል። ዘሚኑስ ልጇን አሜሪካ ይዘው ብትሄድ ለልጇ ተስማሚ የሆነ ትምህርት አማርጣ ማግኘት እንደምትችል ብታውቅም የሷን አይነት እድል የማያገኙ በድህነት የሚማቀቁ የኦቲዝም ተጠቂ ልጆች የሚያሳድጉ ምስኪን ኢትዮጵያውያን እናቶች ነገር ቢያሳስባት አልሄድም የልጄን መሰሎች በተቻለ መጠን ሰብስቤ የእናቶችንም ባብሳለሁ ብላ በ1994 ዓ.ም ኒያ ፋውንዴሽን መስርታ ጆይ ኦቲዝም ማዕከልን አቋቋመች። ማዕከሉ ከተከፈተ በኋላም በተለያዩ የዓለም ሀገራት በመዘዋወር ስለ ኦቲዝም ጠናዎችን እየወሰደች በመምጣት ስለ ኦቲዝም ህመም ግንዛቤን ማስፋፋት ጀመረች። ከተመለስኩኝ በኋላ ልጄ ኦቲዝም እንዳለበት ችግር እንዳለ አውቅ ነበር። ምን እንደሆነ ግን አላውቅም። ቶሎ የሚሻሻል ነገር ነበርም ይመስለኝ። ድንጋጤ፣ በጣም ኃይለኛ ፍርሃት፣ ኃይለኛ ቁጣ፣ ለምን የሚለው በቃ ለምን እኔ ምን አጠፋው? ልጄ ምን አጠፋ? ለምን እኔ ልጅ የሚል ቁጣ ኃይለኛ ነበረኝ። ከትምህርት ቤት ደግሞ በቃ በተደጋጋሚ መባረሩ በዛች እድሜው በትንሽነቱ ወይ ያስቸግራል ወይ አንችልም እያሉ ሲያባረሩት በጣም ደስም አይል እንትን ነበር፣ ሀዘን ነበረ። መጀመሪያ ላይ ያው ምንም አዌርነሱ የለም ነበር። ምንም የሚታወቅ ነገር አልነበረም። ተቸግራ ነበር፣ በጣም ብዙ ተቸግራ ነበር። በጣም ሁለት ምርጫ ብቻ ነው ያለኝ። አንደኛው ስቆዝም መኖር፣ ሳለቅስ መኖር፣ ወይ ደግሞ ነገሩን ተቀብዬ ወደፊት መገስገስ፣ ያለኝን ጉልበት ሁሉ ሰብስቤ ወደፊት መገስገስ እንዳለብኝ ነው የተረዳሁት። እና ያንን አድርጌ ግን ልጄን ምን ላድርግ ለልጄ ብዬ ሳስብ፣ ለልጄ ብቻ ሳይሆን ለሌሎችም ልጆች ባደርገውስ ምክንያት አለው? ይሄ ነገር ምክንያት ቢኖረው ነው ልጄ እንደዚህ የሆነው። ምክንያት ቢኖረው ነው ኢትዮጵያ ከተመለስኩ በኋላ ይሄን ነገር ያወቅኩት። ምናልባት እዛ ሆኜ ባውቅ ኖሮ ላልመጣም እችል ነበር ይሆናል። ስለ ኦቲዝም አዌርነስ መፍጠር ጀመርኩ። ዛሬ ጥሪያችን ግን አዌርነስ መፍጠር ላይ ብቻ አይደለም፣ አክሽን ነው የምንፈልገው። ምን እናድርግ? አክሽን ያስፈልገናል። ልጆቻችን እያደጉ ነው፣ ጊዜ የለም። የራሷ ትልቅ አቋም አላት። ማነኝ እኔ ለምን ለእኔ ብቻ ሆነ የሚለውን ነገር ትታው መስራት አለብኝ። እኔ ብቻ አይደለሁም። እንደገና ይሄ ልጅ አንድ እኔ ብቻ እንዴት እዚህ ሀገር ውስጥ ልኖር ሊሆን እችላለሁ በማለት በማፈላለግ ስራዎቹን ስትሰራ የቆየችበት ደረጃ ነበር ማለት ነው። እውነቱን ለመናገር የመጀመሪያው ተማሪ ጆጆ ነው። አንድ ልጅ ነው የነበረኝ። ከዛ በኋላ እዚህም እዛም እንግዲህ እንትን ማለት ስንጀምር አራት ልጆች ሆኑ። አራት ልጆችም ስናስገባ አንዷን እኔ ነኝ አስተማሪ፣ አንድ ሁለት አስተማሪዎች ቀጠርን። ያውቃሉ ወይ ስለ ኦቲዝም? እኔን ነበር የሚጠይቁት። እኔ ደግሞ ከምንድን ነበር የምታውቂው ብትይኝ፣ ከልጄ ከመጽሐፍት። እንደዚህ ወደ አሜሪካ ምናምን ሲሄድ እዛ ቪዝት ሳደርግ ከማገኛቸው ነው። ኦቲስቲክ ልጅ ያላቸው በእርግማን እንደሚመጣባቸው የሚያምኑትን አስተሳሰብ አስቀይራ ልጆቻቸውን አስረው ካስቀመጡበት ጨለማ ክፍል እያወጡ ወደ እርሷ ማዕከል እንዲወስዱ ማድረግ የቻለች ሲሆን በማዕከሉ ከ200 በላይ ልጆችን እየደገፈች ነበር። እስከዛሬም ከ10,000 በላይ የችግሩ ተጠቂዎች በማዕከሉ አግዛለች። ኦቲዝም በእርግማን እንደማይመጣ ልጆቹ በስልጠና እንዲለወጡ በማስተማር ለእናቶች ተስፋና ምርኩዝ በመሆን እስከ ለተሞቷ እንደ ሻማ ስትቀልጥና ለሌሎች ብርሃን ስትሆን ቆይታለች። እኔ ነገሩ በእርግጥ እኔ ለየት የሚላል ትንሽ ይከብዳል በሰዎች ላይ። አባቱም በአደጋ ነው የሞተብኝ። ልጆችንም በአንድ ቀን ነው የመኪና አደጋና ስነግራት አልተመለስኩም። ያንኑ ቀን አልተመለስኩም።
ቁጭ ብዬ ጠብቄያለሁ። አምስት ወርጅ ያለው ከአምስቱ ሶስቱ ሲሞቱ አንድ ነው። አሁን ያለኝ ደህነኛ አንድ ነው፣ ሁለት ናቸው ከወትስቱ ጋራ ማለት ነው። አዘነች፣ በጣም አዘነች። እና በይ እንዳትሄጂ አለችኝ። ሲያምተሽ ይዋል መተሽ ውሰጅ 9 ሰዓት እስከማመቻችለት አለች። እግዚአብሔር የተመሰገነ ይሁን እድሜዋን ያቆየው። እዚህ በአካል ባይን መጣና እዚህ ባልገባ እስካሁን አልቆምም አልኖርም። በጣም ለውጥ አለው፣ በጣም ለውጥ አለው። በፊት መሄድ እንኳን አይችልም ነበረ፣ እየተንቀጠቀጠ ነበር የሚሄደው። አሁን በጣም ይሄዳል፣ በጣም ፈጣን ነው። አሁን መናገር ሁሉ ይችላል። አልፎ አልፎ ውሃ፣ ዳቦ፣ ምሳይ ምናምን ይላል። ሽንት መጣ ይላል፣ ሁሉ ነገር ይላል፣ መግለጽ የሚፈልገውን ነገር። ያው ከበድ ያሉ ቃላቶችን ካልሆነ ለውጡ በጣም ደህና ነው። በፊት ላዩ ላይ ነበር የሚጸዳዳው፣ አሁን ላዩ ላይ ይጸዳዳል። ፖፑሌሽን ይጸዳዳል። እዚህም ሽንት ቤት ሄዶ ይጠቀማል። በጣም ለውጥ አለው። መድፈል ጥጥ እዚህ ጎበዝ የኔ ልጅ። ለኦቲስቲክ ልጆች የሚረዳ አቡጊዳ ፎኔቲክስ የተሰኘና በግዕዝ ፊደላት ተመስርቶ የተቀረጸ ስርዓተ ትምህርት አዘጋጅታ ብዙዎቹ የማዕከሉ ልጆች ራሳቸውን መግለጽና በሚገባው ቋንቋ መረዳት እንዲችሉ አድርጋለች። በዚህም ጥረቷ ለምሳሌ ልጇ ጆጆ ራሱን መግለጽ መቻሉ ተናግሯል። ራሱን ችሎ ስልኳ ላይ መደወልና ማነጋገር የቻለ ሲሆን ትምህርት ቤት ሲሄድም እንደ ቀድሞ መነጫነጭና የሰው ድጋፍ መፈለጉን እስከ መተው ደርሷል። እኔ ሂደቱ ራሱ ነው የሚያስደነግጠኝ። በሰንሰለት እናት ወይ አባት ሱቅ መሄድ፣ ሱቅ ስትሄጂ አንቺ ብዙ ነገር ልትገዢ ትሄጃለሽ፣ ግን ለልጄ ሰንሰለት ልገዛ ነው ብለሽ መውጣት ግን ከባድ ነገር ነው በህይወት ውስጥ በጣም። እስቲ አንቺ ፍቅር ፍቅር ተበጇ ማትበላው በጇ በላች። ፖፖ ፖፖ ላይ ይዣት ከአንድ ሰዓት በላይ ይዣት ቁጭ ብዬ ብድግ አድርጌ ሳቅፋት እኔ ላይ ዝርግፍ አጓት። ፖፖ ለመደች። ዛሬ ንጹህ ልጅ ቦርሳ አዝላ ከኔ ጋር ወታ ትገባለች። በእጇ ትበላለች፣ ኳስ ትጫወታለች። የዛ ያያችሁት መሰላል ላይ በዚህ ወታ በዛ ትወርዳለች። ክራይቴሪያው ምንድን ነው? እንዴት ነው የምታስገቡት ያልሽው በጣም ከባድ ነው ለኛ። በጣም ከባድ ነው። ምንድነው ባላንስ የምንለው ሲስተም ነው የፈጠር ነው። ኦቲዝም እንደምታውቂው ሁሉም ጋር ነው ያለው። ሀብታም ጋር አለ፣ ድሃም ጋር አለ፣ የእድሜም ጉዳይ አለ። ስለዚህ ዛሬ ህፃናቶች ትንንሽ እድሜ ያላቸው ልጆች ኤርሊ ኢንተርቬንሽን በሚለው በቶሎ ሲገቡ ጥሩ መስራት እንችል ይሆናል ብለን ከማሰብ እነሱን ቶሎ ለማስቀደም እንፈልጋለን። እነሱን ብቻ ደግሞ ስናስገባ እዚህ ያደጉት ደግሞ ሊቀሩብን ነው። ስለዚህ ከዚህ ትንሽ እናስገባና ከዛ ደግሞ እንጨምራለን። እናት ብቻ የምታሳድገውን ልጅ ቅድሚያ መስጠት አለብን ብለን እንወስናለን። እንደገና ደግሞ እነኝህን ደግሞ ስናስብ ባዶ እጅሽን መስራት አትችይ፣ ገንዘብ ያስፈልጋል። ስለዚህ ማን ሊረዳን ይችላል? ምናልባት ትንሽ ኮንትሪቢዩት ማድረግ የሚችል ሰው ሊረዳን ይችላል። መግባት አለበት። ኮንትሪቢሽን ስለሚያደርግ ብቻ ሳይሆን መብቱ ነው እሱ ማስገባት ልጅም መብቱ ነው። ስለዚህ ትንሽ ትንሽ እያልን ባላንስ እያደረግን ነው የምንሄደው፣ ከዚህም ከዛም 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 እያለን። አሁን ለነገሩ ሙሉ ነው፣ ብዙም ልጆች አይለቁም። ስለዚህ ያንን የምናደርግበት እድልም በጣም ጠባብ ነው። ከእሱ ጋር መዋል የማይሰለችሽ ልጅ፣ ብዙ ነገር የሚያውቅ ልጅ ሆኗል። እንግዲህ ከጅምሩ ከነበረው ጋር አሁን በጣም የሚገርመው ለውጡ ስራ የሚለው ነገር ጭንቅላት ውስጥ ገብቷል እና ቀጥ ብሎ ይመጣል፣ ቦርሳውን ያስቀምጣል፣ የተመደበበት ክፍል ይሄዳል። እዛ ሄዶ መስራት ያለበትን ስራ ይሰራል። ያን ስራ እየሰራ ደግሞ ሳይጨርስ መውጣት አይፈልግም። ትልቁ ምኞቴ አሁን ልድረው እፈልጋለሁ። በጣም ጥሩ ባልም ይሆን ይመስለኛል። ምክንያቱም ብዙ ነገር ያውቃል። አውቃው ወዳው ፈቅዳ ከእሱ ጋር ህይወቴን ማሳለፍ እፈልጋለሁ የምትል ጥሩ ሰው ሆፕፉሊ ያገኛለሁ ብዬ አስባለሁ።
ያንን ማየት ፈልጋለሁ። አሁን እሱ አግብቶ ወልዶ ማየት ፈልጋለሁ። እነኚህ ልጆች ከሱፐርቫይዝ እየተደረጉ መስራት ይችላሉ። የሚሰሩት ስራ ላይ ጎበዝ ናቸው። ለምሳሌ ማጠፍ የሚችል ልጅ ሩቲን ስለሚወዱ ያንን በደንብ ማጠፍ ይችላል። ልብስ ቤት ከሆነ እቃ መደርደር ላይ ለምሳሌ ትክክል አድርገው መደርደር ይችላሉ። ቦታ ተረክበናል፣ ፕላኑ ስራው ሁሉ አልቋል። ቤት ልንጀምር ነው፣ ትልቅ ሴንተር ልናቋቁም። ይሄ እንግዲህ ፈጣሪ ብሎልን ህብረተሰቡ አግዞን መንግስት አግዞን ከሰራ ነው። እነኚህ ልጆች ቦታ አላቸው ማለት ነው። ምንድን ነው የሚኖራቸው? ብዙ አይነት ቴራፒዎች ይኖራሉ፣ ብዙ አይነት ስራ ይኖረናል። ልጆቹም የሚማሩበት ከትምህርት ውጭ ደግሞ የሚማሩት ስራዎች የሚሰሩበትም እድል እዛ ይኖራል። ከምንም በላይ ግን ወጣቶቹ አብረው የሚሆኑበት ቤት ይኖረናል። ዘሜኑስ ከዚህ በላይ ሌሎች በርካታ ልጆችን ለመቀበልና ለመርዳት ሰሚት አካባቢ ግዙፍ የኦቲዝም ማዕከል መንግስት በሰጣት ሰፊ ቦታ ላይ መስራት ጀምራለች። ፍጻሜውን ሳታይ ነበር ግንቦት 2 2013 ዓ.ም ምረት ለሊት ላይ ላትመለስ ያሸለበችው። Oh, I'm sorry, I love you.